سلام ጤና ይስጥልኝ ውድ ኢትዮጵያውያን እዚህ የቲክቶክ ገጽ የተከታታዮች ሆናችሁ በመሉ በእያላችሁበት ሰላምታዬ ይድረሳችሁ። ለዛሬ እንግዲህ ይዤው የመጣሁት ርዕስ ከብዙ ህቶቻችን በደረሰኝ ጥያቄ መሰረት ስለ ማህፀነጢ ወይንም ደግሞ በህክምና አጠራር ማዮማ ወይም ፋይብሮይድ ስለምንለው ችግር ይሆናል ማለት ነው። እንግዲህ የዚህ የማዮማ ወይም የማህፀነጢ ችግር ብዙዎቻችሁ እንድታቁት የምፈልገው ነገር እነዚህ ማዮማ የሚባለው ወይም ፋይብሮይድ የሚባለው ችግር ካንሰርነት የለውም ወደ ካንሰርነትም አይለወጥም። የብዙዎቻችሁ ስጋት ከጥያቄዎቻችሁ እንደተረዳሁት ወደዚህ ወደ ካንሰር ይለወጥብን ይሆን የሚል ስጋት እንዳላችሁ ከጥያቄያችሁ ስለተንጸባረቀ ማለት ነው። ብዙ ሰዎች ላይ መኖራቸውን ብዙ ሴቶች ላይ መኖራቸውን ራሱ ሳያውቁት እንዲሁ ዝም ብለው ሊያልፉ የሚችሉ ናቸው። መጠናቸው ወይም የነዚህ ባጮች ወይም የዚህ ጢ መጠን እንደው ትንንሽ አተር አተር ከሚያካክሉ ወይም ደግሞ የሆነ የአተርን ሳይዝ ከሚያክል ጀምሮ በጣም ትልቅ ደረጃ ድረስ ሊያድግ የሚችል ነው። ብዙ ሴቶች ላይም ቀድም እንደገለጽኩት እንግዲህ ምንም አይነት ምልክት ሳያመጣ ሊያልፍ ይችላል። ድንገት ለተለያየ ምክንያት አልትራሳውንድ በሚሰራበት ጊዜ ሐኪሞቻችሁ በአጋጣሚ ሊያውቁት የሚችሉት ነው ማለት ነው። ነገር ግን ይሄ ማለት ብዙ ሴቶቻችን ላይ ምልክቶች አያመጣም ማለት አይደለም። የሚያመጡትን ምልክቶች የመገለጫ ምልክቶቹን ለመዘርዘር ሞክራለሁ። አንደኛና በዋነኝነት አንደኛ የፔሪድ መዘበራረቅ ሊያመጣ ይችላል። ፔሪድንም ደግሞ በጣም በከፍተኛ መጠን እንዲበዛ ወይንም ደግሞ እንዲፈስ ሜኖራጂያ የምንለው በህክምና አጠራር ከዚህ ጋር ተያይዞ መዘበራረቅ እንዲኖር ሊያደርግ ይችላል። ፔሪድም ደግሞ በብዛት ከመፍሰሱ በተጨማሪ በጣም ለረጅም ጊዜ እንዲቆይ ሊያደርግ ይችላል፣ ከሳምንት በላይ ማለት ነው። ከዚህ በተጨማሪ ሌላ ሊያደርግ የሚችለው ነገር ምንድን ነው? በሁለት የወር አበባ መካከል መምጣት ከሚገባው ጊዜ ቀድሞ ትንሽ ስፖቲንግ ወይንም ደግሞ የመድማት አይነት ምልክቶች ሊያመጣ ይችላል ማለት ነው። እባጭ እንደመሆኑ እዚህ ፔልቪስ የምንለው ወይም የሆድ ቀጭንን ወደ ታች ያለውን ክፍል ፕሬዠር ወይንም የሆነ ጭነት ነገር ሊሰማን ይችላል። እባጭ መኖሩን ወይም ህመምም እንደዚሁ ሊያመጣ ይችላል ማለት ነው። ከዚህ ጋር ተያይዞ በተለይ በጣም በከፍተኛ መጠን ካደገ አንደኛ የወገብ ህመም ሊያመጣ ይችላል። ሁለተኛ ሽንት ቶሎ ቶሎ እንዲያጣድፈንና አሁንም ሽንት መጣው እንዲለን ሊያደርግ ይችላል። ሽንትም በሚመጣበት ጊዜ ደግሞ በቀላሉ ሽንት ቤት ሄደን በቀላሉ መሽናት እንዳንችል ወይም የዩሪነሪ ኦብስትራክሽን ወይም ዲፊኩልቲ ዩሪኔት ለማድረግ ለመሽናት ከባድ ሊያደርግብን ይችላል። እንግዲህ ይሄ ማህፀን የሚገኘው ከፊት ለፊቱ የሚገኘው የሽንት ፊኛ ነው ወይም ብላደር የምንለው ነው። ከኋላው የሚገኘው ደግሞ አናቶሚካሊ ሬክተም የምንለው ወይም የትልቁ አንጀት የመጨረሻው ክፍል ነው። ይሄ በመሆኑ በጣም እያደገ የመጣ ማዮማ ወይም የማህፀን እጢ የኋለኛውን የአንጀታችንን ክፍል ሬክተምን በጣም ከተጫነው ከፍተኛ ድርቀት ሊያጋልጠን ይችላል ማለት ነው። እንግዲህ እነዚህ ዋና ዋናዎቹ ምልክቶች ናቸው። በጣም ብዙ ደም የሚፈሳቸው ሴቶች እህቶቻችን ደግሞ የደም ማነስ ሊገጥማቸው ስለሚችል ከደም ማነስ ጋር ተያይዘው የሚመጡ ከፍተኛ ድካም፣ ፋቲግ፣ ድክም ማለት፣ ማዞር፣ ሲነሱ ጭንቅላታቸው ባዶ የሆነ የሚመስል ላይት ሄድድ መሆን፣ ማዞር፣ አይናቸው ተቀምጠው ብድግ ሲሉ ጨለማ መሆን፣ ጆሮቸው ውስጥ የሆነ የሚጮህ ድምፅ ወይም ቲናይተስ የምንለው እነዚህ ምልክቶች ሊታዩ ይችላሉ ማለት ነው። ከዚህ ጋር ተያይዞ ደግሞ እርግዝናም ላይ ተጽዕኖ ሊፈጥር ይችላል። በእርግጥ ብዙዎቻችሁ እንድታቁ የምፈልገው ማዮማ ምንም እንኳን ለብዙ ውርጃ የሚያጋልጥ ወይንም ደግሞ ሴቶች መጸነስ ወይም ማርገዝ እንዳይችሉ ምክንያት ሊሆን ቢችልም በአብዛኛው እናቶች ላይ ወይም እህቶች ላይ ግን ይሄንን ችግር ያመጣል ተብሎ አይታመንም ማለት ነው። በእርግጥ ቅድም እንዳልኩት አንዱ ኮምፕሊኬሽኑ ማርገዝ አለመቻል ወይንም ደግሞ እርግዝና ከተፈጠረም በኋላ ለውርጃ ሊያጋልጥ የሚችል ችግር ነው ማለት ነው። እንግዲህ እነዚህ ዋና ዋናዎቹ የመገለጫ ምልክቶች ናቸው። ምንድን ነው የሚያስከስተው የሚለውን እውነት ለመናገር ማንም ይሄንን የሚያውቅ የለም። ግን አንዳንድ የሚታዩ ለውጦች አሉ። አንደኛ የጅን ለውጦች ወይንም ደግሞ የዘረመል ለውጦች ካሉ ይሄ ችግር ሊከሰት እንደሚችል ይታመናል። ከዚህም በተጨማሪ ደግሞ ሴቶች እህቶቻችን በወር አበባ ጊዜ ከፍ የሚሉት የሆርሞን አይነቶቻቸው በሴቶች ላይ በስፋት የሚገኙት ኢስትሮጅን እና ፕሮጀስትሮን የሚባሉት ሆርሞኖች መጨመራቸው በራሱ እነዚህ ይሄ እጢ ወይም ይሄ ማዮማ ወይም ፋይብሮይድ እንዲያድግ ምክንያት ሊሆን ይችላል ማለት ነው። አጋላጭ ምክንያቶች አሉ። እንግዲህ አንደኛ እድሜ በራሱ ወሳኝ ነገር ነው። በተለይ ልጅ ማርገዝ በምትችሉበት እድሜ፣ ይሄም ማለት የወር አበባ ማየት ከጀመራችሁበት ሜኖፖዝ ወይም ማረጥ እስከተከሰተበት ጊዜ ድረስ ባለው እድሜ ውስጥ በተለይ በወጣትነት እድሜ በስፋት ይታያል ይሄ ችግር ማለት ነው። ማረጥ ወይንም ደግሞ ሜኖፖዝ ከተከሰተ በኋላ ይሄ ፋይብሮይድ ወይም ደግሞ የማህፀን እጢ ሽሪንክ እያደረገ እየሟሸሸ ምናልባትም ሊጠፋም ይችላል ማለት ነው። የሚሆንበት ምክንያት ምንድን ነው? በማረጥ ጊዜ እነዚህ ፕሮጀስቴሮን እና ኢስትሮጅን የምንላቸው የሆርሞኖች መጠን እየቀነሱ ስለሚመጡ ማለት ነው። ሌላው አጋላጭ ምክንያት ሬስ ነው። ሬስ ስንል እንግዲህ የዘር ሀረጋችን የሚመዘዝበት
ነጮችና ጥቁሮች ሲነጻጸሩ በአብዛኛው ጥቁሮች ሴቶች ጥቁር ሴቶች ላይ በስፋት ይታያል። ከዛም ባሻገር ደግሞ ብዙ ኮምፕሊኬሽን በስፋትም ደግሞ በጣም በከፍተኛ መጠን ማደግም የሚታየው በጥቁር ሴቶች ላይ ነው ማለት ነው። ሌላው ያመጋገብ ሁኔታ ቀይ ስጋ መመገብ የሚያዘወትሩ ብዙ አትክልትና ፍራፍሬ አረንጓዴ የሆኑ ነገሮችን የማይመገቡ ሰዎች ላይ በጣም ሊታይ ይችላል። ሌላው ፋሚሊ ሂስትሪ ነው። በእናትና በእህት ላይ ይሄ ችግር ከታየ ሌላ እንግዲህ እቺ አንድ እናት ለዚህ ተጋላጭነቷ ሊጨምር ይችላል። የሰውነቱ ናቴ ከፍተኛ ኦቤሲቲ ወይንም ደግሞ ውፋሪ ያላችሁ ሴቶች ልትጋለጡ ትችላላችሁ። ከዚህ በተጨማሪ ደግሞ የቫይታሚን እጥረቶች ከዚህ መካከል የቫይታሚን ዲ እጥረት ያለባቸው ሴቶች ለዚህ ሊጋለጡ ይችላሉ። ሌላው አጋላጭ ምክንያት እንግዲህ አልኮሆልን አዘውትሮ መጠቀም ነው። እንግዲህ አልኮል ሲባል ቢራንም ጨምሮ ማለት ነው። ቢራን አዘውትረው የሚጠጡ ወይም አልኮል አዘውትረው የሚጠጡ እናቶች ወይም እህቶች ለዚህ ይጋለጣሉ ማለት ነው። እንግዲህ ይሄ ህመም በምን ይታወቃል? እንግዲህ ቅድም እንዳልኩት ብዙ ሴቶች ላይ የምንም አይነት የህመም መገለጫ ምልክት ሳያሳይ መኖሩንም ሳያውቁት ማህፀናቸው ላይ እባጮች ሊኖሩ ይችላሉ። ግን በተለያየ ምክንያት አልትራሳውንድ በሚሰራበት ጊዜ ይሄ ችግር ሊታወቅ ይችላል። ወይንም ቅድም የዘረዘርኳቸው የህመሙ መገለጫ ምልክቶች ያላት እናት አንደኛ በመጀመሪያ አካላዊ ምርመራ ነው የሚደረገው። የማህፀን ስፔሻሊስቶች ጣታቸውን ወደ ብልት አስገብተው ወይም እንግዲህ ቫጃይናል ኤግዛሚኔሽን፣ ዲጂታል ቫጃይናል ኤግዛሚኔሽን እንለዋለን። ይህን ምርመራ በሚያደርጉበት ጊዜ የማህፀን ግድግዳችሁ መዘበራረቅ ወይም ወጣ ገባነት ካለው አልትራሳውንድ ያዙላችኋል ለማረጋገጥ። አልፎ አልፎ ደግሞ የበለጠ ለማወቅ የሚፈለግ ከሆነ ኤምአርአይም ሊታዘዝ ይችላል። እነዚህ ምርመራዎች ተደርጎ መኖሩን ልናረጋግጥ እንችላለን ማለት ነው። እንግዲህ ይሄ ህመም ወይም ይሄ ችግር መኖሩ ከተረጋገጠ በኋላ ቅድም ያልኳቸው የዘረዘርኳቸው የህመም ምልክቶችም ካሉ የሚቀጥለው ነገር የሚሆነው የህክምና አማራጮች ናቸው። የህክምና አማራጮች ማወቅ ያለባችሁ በብዙ ነገር ዲፔንደንት ነው። አንደኛ እድሜያችሁ እና የቤተሰብ ሁኔታችሁና ልጅ መውለድ መፈለግ አለመፈለጋችሁ ራሱ ተጽዕኖ ይፈጥራል የምንመርጠው ውሳኔ ላይ ወይም የምንወስደው አማራጭ ላይ ማለት ነው። ገና ልጅ ያልወለዱ ልጅ መውለድ የሚፈልጉ ያላገቡ አግብተው ትዳር መስርተው ልጅ እንዲኖራቸው የሚመኙ ወይም የሚፈልጉ እናቶች ማህፀናቸውን ሳናወጣ ህክምናውን መስጠት አለብን። 4-5-6 ልጅ የወለዱ እናቶች እና አይ ካሁን በኋላ ልጅ መውለድም አልፈልግም የፋሚሊ ሳይዜንም ጨርሻለሁ የሚሉ የመውለድ እቅድ የሌላቸው እናቶች ላይ የምንወስደው እርምጃ ደግሞ እንደዚሁ በዛ ላይ በዚህ ውሳኔያቸው ላይ የተመሰረተ ነው ማለት ነው። ይህንን ካልኩኝ አማራጮቹ ብዙ ናቸው። መድኃኒቶች የሚታዘዙ አሉ። አንደኛው ጎናዶትሮፊን ሪሊዚንግ ሆርሞን አጎኒስትስ የሚባሉ አሉ። እነዚህ አንዱኛው ምንድን ነው ሎፐሩሊድ ነው የሚባል አላስታውሰውም መድኃኒቱን በትክክል። ይሄ መድኃኒት የሚያደርገው ምንድን ነው ፕሮጀስትሮን እና ኢስትሮጅን የሚባሉት ሆርሞኖች እንዳይመረቱ የሚያደርግ ነው። እንግዲህ ይሄ ጎናዶትሮፊን ሪሊዚንግ ሆርሞን ፒቱተሪ ወይም ማስተር ግራንድ ከሚባለው እዚህ ከአንጎላችን ስር ካለ ግላንድ የሚመጣ ነው። እሱን የሚመስል ነው። እሱ ደግሞ የሚያደርገው ምንድን ነው እነዚህ ኤፍኤስኤች ኤልኤች የሚሉት እንዲመረቱ፣ እነዛ ደግሞ ተጽዕኖቸው ፕሮጀስትሮን ኢስትሮጅን እንዲመረት የሚያደርጉ ናቸው። ይሄንን ሆርሞን መሰል ነገር አጎኒስት የምንለው ያንን ኢፌክቱን የሚመስል ነገር በምንሰጥበት ጊዜ ፕሮጀስትሮን እና ኢስትሮጅን እንዲቀንስ በማድረግ የማረጥን አይነት አርቲፊሻሊ ልክ እንደማረጥ እንደ ሜኖፖዝ እንዲውስ ያደርጋል። ያን በማድረግ ሽሪንክ እንዲያደርግ ሊያደርግ ይችላል ማለት ነው። ብዙ ሴቶች እህቶቻችን ላይ ግን ምንም አይነት የህመም ስሜት ካላመጣ ዋችፉል ዌይቲንግ ወይም ምንም አይነት እርምጃ ሳንወስድ ዝም ብለን ልንከታተለው እንችላለን። ብዙ ደም የሚፈሳቸው እናቶች ላይ ደግሞ የእርግዝና መከላከያ እንክብሎች ወይንም ደግሞ አዩዲ ፕሮጀስቲን ሪሊዚንግ አዩዲ ወይም ማህፀን ውስጥ የሚቀመጠው ኢንትራዩትራይን ዲቫይስ የምንለው እሱ በራሱ ይሄንን የመድማትን እድል ሊቀንስ ይችላል ማለት ነው። ህመም ካለ ነንስቴሮይዳል አንታይ ኢንፍላማተሪ ድራግስ የምንላቸው እና ኢቡፕሮፌን እና ዳይክሎፌናክ ሊታዘዙ ይችላሉ ህመሙን ለመቀነስ ማለት ነው። እነዚህ ግን ይሄ ፋይብሮይዱ ወይም እጢው እንዲሟሽሽ አያደርጉም ማለት ነው። እንግዲህ እነዚህ የህክምና አማራጮች ናቸው፣ በእንክብል ምንም አይነት ሰርጀሪ ሳናደርግ። ከዛ በተጨማሪ የተለያዩ አይነት የሰርጀሪ አማራጮች አሉ። አንዳንዶቹ ናን ኢንቬዚቭ ናቸው፣ በአልትራሳውንድ ዌቭ ብቻ ያንን ቦታ ለማጥፋት ይሞከራል። ሌላው ደግሞ ዩትራይን አርተሪ ኢምቦላይዜሽን የሚባል አለ። ወደዚህ እባጭ የሚሄደውን የደም ስር በደም ስር ውስጥ ገብቶ ለመዝጋት መሞከር ማለት ነው። ከዛ በተጨማሪ በተለያዩ አማራጮች በመለስተኛ ቀዶ ህክምናዎች ይሄንን ያበጠውን እባጭ ማውጣት ይቻላል። ማዮሜክቶሚ ይባላል። ወይንም ደግሞ ቅድም እንዳልኳቸው የፋሚሊ ሳይዛቸውን ኮምፕሊት ያደረጉ ዘላቂ መፍትሄ ማግኘት የሚፈልጉ ካሉ ደግሞ ሙሉ ለሙሉ ማህፀኑን በቀዶ ህክምና በማስወገድ ወይም ማዮሜክቶሚ በምንለው አማራጭ ማድረግ ይቻላል ማለት ነው። ሌሎች ዘመናዊ የሆኑ አማራጮችም አሉ። በአጠቃላይ ግን
አውትላይኑ ይሄን ይመስላል። መመክራችሁ በዚህ ችግር የተቸገራችሁ ሰዎች ካላችሁ ሐኪሞቻችሁን አማክሩ። የሚሰጧችሁን ምክር በአጽንኦት ሰምታችሁ እንድትከተሉ አበረታታችኋለሁ። ዶክተር ፈቃደ ስላሴ ነኝ። ሼር በማድረግ አስተዋጽኦአችሁን አበርክቱ። ቸር ይግጠመን።